ሰማችኛ ፍቅረ የማይቆረቁር ሐዘኔን አስረሳ ደስታዬን አላቀው ያየቱት እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ሃሌሉያ ኢየሱስ። የሐዋርያት ሥራ ምዕራፍ 26 ስለ እግዚአብሔር ያመጣልኝ ልንገራችሁ። ፕሬዝ ጋድ። አንድ መጀመሪያ እስኪ 14 ላይ ቁጥር 7 ላይ ጳውሎስን አንድ ቦታ ላይ እንደዚህ ያደረጉት የእግዚአብሔር መልካምነት በእናንተ ላይ ሲያንጸባርቅ ሰዎች ሁሉ ያዩና ሌላ ነገር ቀድም ብያለሁ አንድ ነገር አጠገባችሁ ያለው ሰው መፍቴውን ከሌላ ቦታ አትፈልጉለት መልእክተኛ እስኪ መጣ ድረስ አትጠብቁ አይደል እንዴ አጠገብህን ያለውን ሰው አንተ ነካ ስታደርገው መፈወስ ይጀምራል አጠገብ ያለውን ሰው ገና ነካ ስታደርገው መዳን ይጀምራል ሌላ ቦታ አይደለም የሚፈልገው የእግዚአብሔር መልእክተኛ መጽሐፍ ቅዱስ ሲናገር እንደዚህ ይላል አይደል የእግዚአብሔር መንፈስ ባለበት በዛ ምን አለ የት ቦታ ጸሎት ቦታ የት የእግዚአብሔር መንፈስ ባለበት በዛ ምን አለ ታዲያ የእግዚአብሔር መንፈስ ቤት ነው ያለው በእኔ ውስጥ ነው ያለው ስለዚህ እኔ ባርነት ለመኖር የግዴታ ነው ሃሌሉያ እኔ ራሴ ምስክር ነኝ ለምን አጠገብ ያለው ሰው መዳን ይጀምራል ለምን እኔ ባርነት ስለምንቀሳቀስ የእግዚአብሔር መንፈስ ከኔ ጋር ስላለ የእግዚአብሔር መንፈስ ባለበት ደግሞ በዛ አርነት ካለ እኔ በመንፈስ እንቀሳቀስ ሃሌሉያ አርነትን ከሌላ ቦታ አትጠብቁት ወይ መልእክተኛ ሰው እስኪመጣ ድረስ አትጠብቁ እናንተ ገና ነካ ስታደርጉ ሰውየው መፈወስ ይጀምራል ለምን የእናንተ አርነት ነው ሌላውን የሚያድነው እግዚአብሔር መልካም ነው ወዳጆቼ አኔ ፓስተር ጆሲ ታገለግላለ ሲለኝ አኔ በርሚንግሃም ዩኬ ከተቀመጥኩኝ ያቃል እነሱም ያቃሉ ዩኬ ከተቀመጥኩ ከበርሚንግሃም መውጣት አልወድም ካለውበት ሎካል ቸርች ግን ገና ሲጠይቀኝ ምን እግዚአብሔር ለህዝቡ ሄደ መልካም ነው ብለው አለኝ ግን ሁሉም ሰው ተለማምዶታል ማንን የእግዚአብሔር መልካምነት አይደል ሁሉም ሰው ተለማምዶታል ምን የእግዚአብሔር መልካምነት ይኸውላችሁ አንድ ነገር ልንገራችሁ አዳምን በኤደን ገነት ውስጥ እንዲያስገዛው ያደረገው አንድ ምስጢር ልንገራችሁ እግዚአብሔር መጣና ራቁትህን መሆንህን ማን ነገረህ ነው አይደል ማን ነገረህ አለው የበላኸው ያወከው ያስከው ያገኘኸው ነገር ነው ምን ያደረገ ራቁትህን መሆንህን የነገረህ አለው ነገር ግን አዳም ግን በኤደን ገነት ውስጥ ሆኖ ራቁትን ሆኖ ምን ማድረግ ይችል ነበር ይገዛ ነበር አይደል ራቁትን ሆኖ ምን ያደርግ ነበር ይገዛ ነበር እየገዛ ያለ ግን አንድ ነገር ነው ይወላችሁ አዳም እንዲገዛ ያደረገው ምንድነው ማንነቱን ስለረሳ ብቻ ነው አሜን ጴንጤነታችሁን ካልረሳችሁ ማሸነፍ አትችሉም ያወቃችሁት እውቀት የያዛችሁት ማንነት የተሸከማችሁት ዲግሪ በባንካችሁ ላይ ያለው ማንነት የእግዚአብሔር መልካምነት መገለጫ አይደለም እግዚአብሔር ምንም ሳይኖርሽ ነው መልካምነቱን የሚገልጸው ራቁትሽን ማንነትሽን ረስተሽ ባለሽበት ሰዓት ነው እግዚአብሔር መልካምነቱን የሚያሳየው ያንተ ብቃት ያንተ ችሎታ አይደለም እግዚአብሔር መልካምነቱን የሚገልጽበት ምንም ሳይኖርሽ እግዚአብሔር መልካም ነው ሃሌሉያ በሰዎች ዘንድ ክብር ሊኖር ይችላል በሰዎች ዘንድ ክብር ላይኖር ይችላል የእግዚአብሔር መልካምነት ግን ሰዎች ለአንተ በሰጡ ስጦታ ላይ አይደለም እግዚአብሔር ዝም ብሎ ምንድነው? እኔ እግዚአብሔር ይውላችሁ አንድ ነገር እየተናገረኝ ነው። ዛሬ ለሊት ታዩታላችሁ እግዚአብሔር በህይወታችሁ ላይ ሰፈራችሁን ከለቀቃችሁ በህይወታችሁ ላይ አዲስ ክብር ታገኛላችሁ። አሜን። የእግዚአብሔር መልካምነት እናንተ ከመጣቁት በላይ ነው። እሺ አንብብልኝ ፓስተርዬ። እዚያም ወገኔ ይሰጡ ነበር ክርስቲያን በድሮ የሰደደ
እናቱ ማጥ ጀምሮ አንካሳይ ነበር። ከጥቶ ሄዶ ይማርና አንድ ሰው ተቀምጦ ይህም ሰው ጳውሎስ ሲናገር ይሰማል። እርሱም ትኩር ብሎ ተመለከተውና ይድን ዘንድ በእምነት እንዳለ ባየ ጊዜ በታላቅ ድምፅ ቀጥ በደመግሮ ቆመ። ብድግ ብሎም ተነስቶ ይመላለስ ነበር። ሕዝቡ ጳውሎስ ያደረገውን ባየ ጊዜ ድምፃቸውን ከፍ አድርገው በሊቅ አሁን ያልቋንቋ አማልክት ሰዎችን መስለው ወደ አሜን ሃሌሉያ። ጳውሎስ ምን ባደረገ ጊዜ ያደረጉትን ባየ ጊዜ አንድ መልክ ተመለከቱ። በማን ላይ? በጳውሎስ ላይ አንድ ውበት አዩ፣ አንድ መልክ አዩ። እዚህ ጋር የተናገረችው አንድ ውበት ተመለከቱ በጳውሎስ ላይ። ይህ ውበት ከየት መጣ አሉ። ይህ መልክ ከየት መጣ? መልካም መልካም ማድረግ ማን ነው የቻለው? ኢየሱስ ብቻ ስለሆነ በጳውሎስ ላይ የተመለከቱት ውበት ስላለ ለዚህ ሰው ምን ያስፈልገዋል አሉ? መስዋዕት ያስፈልገዋል አሉ። ራሱን ያለ ምስክርነት አያስተውም ኢየሱስ። አንድ ውበት በማን ላይ ተዋል? በጳውሎስ ላይ ተዋል። ምንም ይሁን መልከ መልካም የሆነ ማን? ኢየሱስ። ነህምያ ሲናገር እንደዚህ ይላል አይደል? የእግዚአብሔርን ቤት ልሰራ በተነሳው ጊዜ የእግዚአብሔር እጅ መልካሚቷ ጩሁና መልካሚቷ ምን መልካሚቷ የአምላኬ እጅ በማን ላይ ነበረች? በኔ ላይ ነበረች። መልካሚቷ እጅ የእግዚአብሔር መልካሚቷ እጅ በማን ላይ ነው ያለችው? በኔና በእናንተ ላይ ነው ያለችው። ነገር ይድረቅ አይድረቅ የእግዚአብሔር እጅ ግን ከኔ ጋር ነች። ሃሌሉያ። ሁኔታ ይሁን አይሁን የእግዚአብሔር እጅ ግን ከኔ ጋር ነው። ከዛ እንደዚህ ይላል ጳውሎስ ሌላ ቦታ ላይ ሄዶ ምን አንድ ነገር ተመልክቻለሁ፣ አንድ ነገር አይቻለሁ፣ የእግዚአብሔር መልካምነትን አይቻለሁ። ንጉሥ አግሪጳ ሆይ እንዴት አድርጌ ይህን መልካምነት ልተወው እችላለሁ? አልችልም። ለምን? አንድ መልክ ተመልክቻለሁ፣ አንድ ውበት አይቻለሁ፣ የእግዚአብሔር መልካምነትን አይቻለሁ። የማይገባላችሁ ሃሌሉያ። የሚገባን ሆኖ እኮ አይደለም የእግዚአብሔር መልካምነት በእኛ ላይ የሚገለጸው፣ ሳይገባን የእግዚአብሔር መልካምነት በእኛ ላይ ይገለጻል። የተመረጥን ስለሆነ አይደለም፣ እንዲሁ ዝም ብሎ እግዚአብሔር ግን መልካምነቱን በእኔና በእናንተ ላይ ይለቀዋል። እግዚአብሔር መልካም ነው። ከተቀበላችሁኝ ዛሬ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ሃሌሉያ። መልካሚቷም እጅ በእኔ ላይ ነበረች። የማን? የእግዚአብሔር መልካሚቷ እጅ። ዋው! ኢየሱስ። ቅድመታችን የምታነቡ የነበረውን ጥቅስ እስኪ አምጣልኝ። ምዕራፍ ኤርምያስ 29 ቁጥር 10 ላይ ትንቢተ ኤርምያስ 29 ቁጥር 10 ላይ እንግዲህ እግዚአብሔር የሚያቀበለኝን እያቀበልኩ ሰጣቸዋለሁ። ምኑ በተፈጸመ ጊዜ? ነገራቶቹ ሁሉ በተፈጸሙ ጊዜ እጎበኛችኋለሁ፣ ወደዚያው ስፍራ መለሳችሁ ዘንድ መልካሚቷን ቃሌን ፈጽምላችኋለሁ። ምኗን ቃሌን ፈጽምላችኋለሁ? ምኗን ቃሌን ፈጽምላችኋለሁ? መልካሚቷን ቃሌን እንፈጽምላችኋለሁ። ምን? ሰባው ዓመት ምን ባደረገ ጊዜ? በተፈጸመ ጊዜ፣ ነገራቶች አበቁለት በተባለበት ጊዜ እግዚአብሔር ወደ እናንተ ይመጣና ለእናንተ የተናገረው ለእናንተ ያለውን ሃሌሉያ። ከብዙ ዓመት በፊት ለእናንተ ተነግሮ ሊሆን ይችላል፣ ተብሎም ሊሆን ይችላል። ነገር ግን ዛሬ እኔ እናገራለሁ፣ እግዚአብሔር መልካሚቷን ቃል የሚፈጽምበት ቀን ነው። እግዚአብሔር በእናንተ ላይ መልካሚቷን ቃሉን የሚፈጽምበት ቀን ነው። የዛሬ ብዙ ዓመት እግዚአብሔር ተናግሯችሁ ሊሆን ይችላል። ከትናንትና ወዲያም እግዚአብሔር ተናግሯችሁ ሊሆን ይችላል። ትናንትናም እግዚአብሔር ተናግሯችሁ ሊሆን ይችላል። ዛሬ ጠዋትም እግዚአብሔር ተናግሯችሁ ሊሆን ይችላል። እኔ ግን አንድ ነገር እናገራለሁ። ሃሌሉያ። መልካሚቷ ቃል ትፈጸማለች። የእግዚአብሔር መልካሚቷ ቃል ትፈጸማለች። እግዚአብሔር መልካም ነው ወዳጆቼ፣ እግዚአብሔር መልካም ነው። እግዚአብሔር በእናንተ ላይ መልካም ነው። ሃሌሉያ። ኢየሱስ ያየችው ውበት አለ፣ የተመለከተችው ውበት አለ። እናንተ ያያችሁት ውበት በኢየሱስ ላይ ምንድን ነው? በኢየሱስ ላይ የተመለከታችሁት መልክ ምንድን ነው? መልካም ነው ብላችሁ ስታወሩ ለሰዎች የቀመሳችሁት ነገር አለ? መልካም ነው ብላችሁ ስትናገሩ ያያችሁት ነገር አለ?
ፓስተር ታድ የሚለው ነገር አለ የኔን መስከረነት ማንንም ሰው ሊወስድብኝ አይችልም ይላል የኔን መስከረነት ማንንም ሰው ሊወስድብኝ አይችልም የኔ መስከረነት የኔ ነው ለምን ምልክት አለው ኢየሱስ ክርስቶስ በህይወቱ ላይ ገብቶ ያደረገው ነገር አለ እስኪ ሐዋርያት ሥራ ምዕራፍ 26 ቁጥር 16 ላይ ሄድልኝ ራሱን ያለ መስከረነት አልተወ እግዚአብሔር መልካም ሲያደርግ ራሱን ያለ መስከረነት ምን አላደረገ እግዚአብሔር ይወላችሁ መልካም ነው ብላችሁ ስታወሩ በሰበሰባችሁ ታብት አይደለም ይወሰነው ባገኛችሁት ዲግሪ አይደለም ይወሰነው በምትችሉት በቁመናችሁም አይደለም እግዚአብሔር የሚወሰነው አንዳንድ ጊዜ ይወላችሁ እኛው ቤት ላይ እኛው ነገር ላይ ምን ይባላል አንድ እህት በቬሎ ልትወጣ ስትል እግዚአብሔር ቬሎ ስታሳይ ሲያሳየኝ አሳየኝ ብሎ ትንቢት ይናገርላታል አዛቢቷን ታል እልል ይባልላታል ይጨፈርላታል እልል ይባላል ብዙ ነገር ይደረጋል በሚደረገው ነገር አይደለም እግዚአብሔር ነገር የሚለካው እንዴ ውጭም እኮ ትሞሸራለች ውጭ ያለች እህት እኮ ትሞሸራለች ትንቢት ሳይነገርላት ምንም ሳይባልላት እግዚአብሔር ጋብቻ ይሰጣታል እኮ እሷን በቬሎ ትወጣለች እኮ ውጭ ያለችው የእግዚአብሔር መልካምነት ግን ከዛ ለየት ያለ ነው የእግዚአብሔር መልካምነት ግን እኛ ከምናቀው በላይ ነው እኛ ከተረዳ ነው በላይ ነው እራሱን ያለ ምስክርነት አይተውም ሲል ዝም ብሎ አይደለም እግዚአብሔር ወዳጄ የእግዚአብሔር እጅ ባንተ ላይ ወጣ በምትሄድበት ቦታ ላይ የእግዚአብሔር መልካምነት ሰዎች እያዩ የሚናገሩበት ማለት ነው አንተ መናገር ሳያስፈልግ ሰዎች ስለአንተ ማውራት ይጀምራሉ የእግዚአብሔር መልካምነት ማለት ያ ነው ያንተ ምንም ድርሻ የሌለው ያንተ ምንም ያዋጣው ነገር የሌለው አንተ ምንም ያላደረከው እግዚአብሔር መልካም ነው ብለን ስናወራ ዝም ብሎ አይደለም እግዚአብሔር መልካምነቱን የሚያሳየው ራሱን ያለ ምስክርነት አይተው ራሱን ምን ያለ ምስክርነት ራሱን ያለ ምን ያለ ምስክርነት እስኪ በልልኝ አንብብልኝ ነገር ግን ተነሳና ሀገሩ ስለዚህ እኔ ባየበት ነገር በአንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾም ትቼ ሃሌሉያ ምንድን ያለው አገልጋይና ምስክር ከፍ ብለህ አይ ከፍ ብለህ ምንድን ያለው ምንድን ያየሁት አለ እኔ ባሳየው ለአንተ በምታይበት ነገር አንተ በምታይበት ነገር አገልጋይ ከፍ ብለ ያለችው ነገር ግን ተነሳና በምንቁም ተነስና በምንቁም ተነስና በምንቁም ይኸውላችሁ ጳውሎስ እዚህ ቦታ ላይ አንድ ነገር ነው ያደረገው ወድቋል ያየው ነገር አለ የተመለከተው ውበት አለ አንድ ቦታ ላይ ጳውሎስ ወድቋል ግን አንድ ነገር አለው ኢየሱስ ክርስቶስ መጣና ተነስና ምን አድርግ በግርቁም ተነስና ምን አድርግ ለምስክር ሁን ሃሌሉያ ስትቆም ዝም ብለህ አይደለም ባየኸው ነገር ላይ እግዚአብሔር መልካም ነው ባልክበት ቁመታ ላይ በዛ ላይ ቆመ ስለኔ ትመሰክራለህ ሃሌሉያ በግርቁም አንድ ብርሃን አንድ ውበት አንድ መልክ ተመልክቷል ጳውሎስ የእግዚአብሔር ደግነት የእግዚአብሔር ባህሪ የእግዚአብሔር ማንነት የእግዚአብሔር ውበት የእግዚአብሔር መልካምነት ጳውሎስ ባየበት ከዛ በኋላ ምንድነው ያለው ለዚህ ምስክር ሆናል ለየትኛው ላየበት የእግዚአብሔር መልካምነት መሞት የሚገባ ሰው ሳለ እኔ ለገነ መንገድ ላይ አግኝቼ ነበር ተገናኝቼ ነበር መግደል ይችል ነበር ማለት ይችላል ኢየሱስ አይደል እንዴ ነገር ግን አንድ ነገር አለ የሱ ደግነት ግን የሱ መልካምነት ግን ከሰው ሁሉ የተለየ ስለሆነ እኔ ግን ለሌላ ምስክርነት አቆማለሁ ሃሌሉያ የኔ መልካምነት ለሌሎቹ ምልክት እንድትሆን አሜን ጳውሎስ እኮ ሌላ ቦታ ላይ ሲያወራ እኔ እኮ አንደኛ ነኝ እኔ እኮ እንደዚህ ነኝ እኔ እኮ እንደዚህ ነኝ ይላል ታዲያ የእግዚአብሔር መልካምነት ግን ይሄ ነው ሃሌሉያ ራሱን ያለምን ያለ ምስክርነት ጳውሎስ በሰዎች ፊት በፈሪሳውያን ፊት ቢቆም ምንድነው የሚባለው ህግ የተማረ ያነበበ የሚያውቅ ሁሉን በገማልያል ስር የተቀመጠ አንድም ኃጢአት ያልተገኘበት ህጉን በአጠቃላይ የፈጸመ ነገር ግን እግዚአብሔር ያለ ምስክርነት መተው ስለማይችል ሃሌሉያ ጳውሎስን ለወጠና ለብዙዎች ምስክር አደረገው ራሱን ያለ ምስክርነት አቆመ እግዚአብሔር እግዚአብሔር ይወላችሁ መልካም ነው ሲባል እኔና አንተ ላይ ምልክት ያደረገ ሲያልፍ ነው
አይሆንም የተባለ ነገር አድርጎ ሲያልፈ ነው እግዚአብሔር መልካም ነው የሚባለው። አይቻለም የተባለ ነገር እግዚአብሔር ችሎ ሲያሳልፈ ነው እግዚአብሔር መልካምነት። ከዘለል ነው ከተሰበክ ነው በላይ የእግዚአብሔር መልካምነት። አሜን። በህይወት ላይ የሚመጣ መልካምነት። አሜን። እኔ አንድ ነገር አያለሁ ዛሬ በእናንተ ላይ በህይወታችሁ ላይ የሚመጣ መልካምነት አለ። ለእግዚአብሔር ምስክር የሚሆን እግዚአብሔር ምስክር የሚሆን አንተ እግዚአብሔር መልካም ነው ስትል እግዚአብሔር እንደዚህ ነው ስትል ሰዎች ሊገፉ ሊያባርሩ ብዙ ነገር ሊሉ ይችላሉ። እግዚአብሔር ግን ሁሉን ነገር ለምን ይቀይራል? ለምን ይቀይራል? ዘፍጥረት ምዕራፍ 50 ላይ እስኪ አንብብልኝ ፓስተርዬ። ከ18 ጀምረ ዮሴፍን እንደዚህ አድርገውታል አይደል? ታሪኩን እናንተ ታቁታላችሁ። ዮሴፍ ይልሲን ባለቀስ ወንድሞቹ ደግሞ መጡ በፊቱ ሰደው ነሆኛ ስላንተ ባሪያዎች ነና። ዮሴፍ ማላቸው አትፈሩ እኔ በእግዚአብሔር ፈንታ ነኝ። እኔ በማን ፈንታ ነኝ አይደል? ወዳጆቼ ተናገሩ ግዜ እኔ በማን ፈንታ ነኝ አለ ዮሴፍ። ምን አለ? እኔ በእግዚአብሔር ፈንታ ነኝ። ሃሌሉያ። ራሱን ያለ ምስክርነት ማቆም የማይፈልገ እግዚአብሔር ዮሴፍን ወደ ግብጽ አመጣና ራሱን አቆመና ሃሌሉያ። እግዚአብሔር ይወላችሁ በዮሴፍ ላይ ተቀመጣ። አንድ ነገር ልንገራችሁ እስቲ የመጣውን ነገር ልንገራችሁ። ኢየሱስ እግዚአብሔር መጣና ለአብርሃምና ለሳራ ምን ብሎ ተናገራቸው? የዛሬ አመት ምን ታደርጋለሽ አለ። ከዛ በኋላ ምን ሆናለሁ አለ። የዛሬ አመት እኔም ምን ሆናለሁ እመጣለሁ አለ አይደል? እግዚአብሔር የዛሬ አመት ልጅ ትወልጃለሽ እኔም እመጣለሁ አለ። ታዲያ እግዚአብሔር ሲመጣየን ወይስ ይስሐቅ ሲመጣየን? ማን መጣ? ይስሐቅ። እግዚአብሔር ግን በማን ውስጥ ሆኖ መጣ? በይስሐቅ ውስጥ ሆኖ መጣ። ራሱን ያለ ምስክርነት መተው አይችልም። ለምን? መውለድ የማትችል ሴትዮ እንድትወልድ ራሱን በይስሐቅ በኩል አድርጎ መጣ። ይኸውላችሁ እዚህ ጋር አንድ ነገር እየተናገረ ነው። እናንተ አባራችሁኛል፣ እናንተ ጉድጓዱ ሰጣችሁኛል፣ እናንተ ለግብጽ ሰዎች ሰጣችሁኛል፣ ለነጋዴዎች አባራችሁኛል። ነገር ግን እግዚአብሔር ራሱን ያለ ምስክርነት ማቆም ስለማይፈልግ፣ እግዚአብሔር ለተናገረው እውነት መኖር ስለሚፈልግ፣ እግዚአብሔር መልካምነቱን በእኔ ላይ መግለጥ ስለሚፈልግ፣ ለእስራኤል ሕዝብ ደግሞ ምስክር መሆን ስለምፈልግ፣ እግዚአብሔር ምን አለ? በእግዚአብሔር ፋንታ እኔ እዚህ ቦታ ላይ አለሁ። እኔ በማን ፋንታ አለሁኝ አለ? በእግዚአብሔር ፋንታ። ከዛ ምን ይላል? እናንተ ክፉ ነገር አሰባችሁብኝ። ሃሌሉያ ኢየሱስ። ምን አደረገው? ለመልካም አሰበው። እናንተ ክፉ ነገር አደረጋችሁብኝ። ብዙ ሰው ግን ምን እንዲያደርግ? እንዲድን፣ ለምልክት፣ ለምስክርነት እኔን ለምን ቀየረው አለ? ለመልካምነት ቀየረው። ሃሌሉያ። የእግዚአብሔር መልካምነት ይሄ ነው ወዳጆቼ። አጠገብ ያለው ሰው ላይቀበል ይችላል። አጠገብ ያለው ሰው ላያወራ ይችላል። አጠገብ ያለው ሰው ከሌሎቹ ለየት አድርጎ ሊያይ ይችላል። ነገር ግን እግዚአብሔር ለመልካምነት ይለውጠዋል። እግዚአብሔር ራሱን ያለ ምስክርነት መተው አይፈልግም። ዮሴፍን አስቀመጠና በግብጽ ምድር ላይ ምን አለ? እኔ እግዚአብሔር ፋንታ ሆኜ በዚህ ቦታ ላይ አለሁ። የእግዚአብሔር ምልክት፣ የእግዚአብሔር ምስክርነት እንደሆነ ለእግዚአብሔር እንድሆን። ብዙ ሰዎች በእኔ ምስክርነት፣ በእኔ ምልክትነት፣ በእኔ መልካምነት ምን እንዲያደርጉ? እንዲድኑ። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ወዳጄ እግዚአብሔር መልካም ነው። በሕይወታችሁ ላይ እግዚአብሔር መልካም ነው። በኑሯችሁ ላይ እግዚአብሔር መልካም ነው። የእግዚአብሔር መልካምነት ዝም ብሎ አይደለም። ኢየሱስ ክርስቶስ አንድ ቦታ ላይ እንደዚህ ብሏል አይደለ? የሐዋርያት ሥራ እስኪ የሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ይኸውላችሁ አንድ ነገር ልንገራችሁ ከማንበብ በፊት ፓስተርዬ፣ ብዙ ነገር ተነግሮን ሊሆን ይችላል። እስከ ጥግ ሞልተን ልንሆን እንችላለን። የእግዚአብሔር ነገር፣ የእግዚአብሔር ትንቢት፣ የእግዚአብሔር ምን ብዙ ነገር ተነግሮ ሊሆን ይችላል። ነገር ግን እግዚአብሔር መልካም ነው ወዳጄ፣ እግዚአብሔር መልካም ነው። ጊዜው ሲደርስ ምን ይላል መጽሐፍ ቅዱስ? ጴጥሮስ ሲናገር መልካሚቷን ቃል ማየት የሚፈልግ ማን ነው አለ? አፉን ዝም ይበል። ለምን? እግዚአብሔር መልካም ነው ካለ መልካም ነው በቃ። ቀን ይርዘም፣ ጊዜያቶች ይርዘሙ፣ ይጠሩ፣ የእግዚአብሔር መልካምነት አንተ ባልከው ቀን ባይመጣም እግዚአብሔር ባለው ቀን ግን ይመጣል።
የእግዚአብሔር መልካምነት አንተ በመትፈልገው ሰዓት ባይመጣም እግዚአብሔር በሚፈልገው ሰዓት ግን ይመጣልሃል። ዝም ሰው ሁሉ ምን አለ ዝም ቢል አለ የእግዚአብሔር መልካምነትን ቢያ ዝም ቢል የእግዚአብሔር መልካምነት የማይታይ ነገር እኮ ነው። ብዙ ጊዜ እኛ ሃሌሉያ ስንል ብዙ ጊዜ እልል ስንል ብዙ ጊዜ ብዙ ነገር ሲነገረን በህይወታችን ላይ የማያንጸባርቅ ይመስለናል። ነገር ግን እግዚአብሔር ምልክት ባንተ ላይ ያስቀመጠ ነው። እዚያ መጽሐፍ ቅዱስ ሲናገር እንደዚህ ይላል በእናንተ መልካም ነገር የጀመረ ብሏል። በእናንተ ምን የጀመረ? መዳንን በእናንተ ላይ ካመጣ መልካም ነገር ተጀምሯል ማለት ነው። ስለዚህ እግዚአብሔር ታዲያ መልካሙን ነገር ሳይፈጽም ዝም ምን ይመስላችኋል? በህይወታችሁ ላይ መልካሙን ነገር ሳይፈጽም እግዚአብሔር ዝም አይልም። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በመከራ ቀንም እግዚአብሔር መልካም ነው። በመከራ ቀንም ምን ያደርጋል? መሸሸግ ይችላል። እግዚአብሔር ኢየሱስ ክርስቶስን እንደዚህ ብሎ ተናገረው። እግዚአብሔር የናዝሬቱን ኢየሱስ ክርስቶስን በኃይል ከቀባ በኋላ ይላል የናዝሬቱ እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባ። መልካም እያደረገ ከውበት ያለፈ ከውበት ያለፈ ምን እያደረገ? መልካም እያደረገ መልካም እያደረገ የታሰሩትን እየፈታ ደዌያኖችን ነፃ እያወጣ በሽተኞችን እየፈወሰ መልካም እያደረገ ምን አላለ? ሃሌሉያ! ዛሬ እግዚአብሔር መልካም እያደረገ በእናንተ ቤት ውስጥ ይገባል። መልካም እያደረገ በጓዳህ ላይ ይገባል። መልካም እያደረገ በቤተሰቦችህ ላይ ይገባል። መልካም እያደረገ በትዳርህ ላይ ይገባል። መልካም እያደረገ ሃሌሉያ አይሆንም በተባለ ነገር ላይ እግዚአብሔር ይዞራል። ዛሬ መንደራችን ውስጥ ሰፈራችን ውስጥ ይገባል። እግዚአብሔር መልካም እያደረገ እግዚአብሔር የናዝሬቱን ኢየሱስ ክርስቶስን በመንፈስ ቅዱስ በኃይል ከቀባው በኋላ ሃሌሉያ! ኢየሱስ መልካም ነው። መልካም ነው። እግዚአብሔር መልካም ነው። መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር ሶቆቃ ኤርሚያስ እስኪ ሶቆቃ ኤርሚያስ ምዕራፍ 3 25 26 ጀምራ አንብብልኝ። ዛሬ አልሆነም ማለት ነገ አይሆንም ማለት አይደለም። ትናንት አልሆነም ማለት ዛሬ አይሆንም ማለት አይደለም። የዛሬ አመት አልተሳካም ማለት የዛሬ አመት አይሳካም ማለት አይደለም። እግዚአብሔር መልካም ነኝ ካለ መልካም ነው። እግዚአብሔር መጽሐፍ ቅዱስ ሲናገር እንደዚህ ይላል መልካም እረኛ መልካም እረኛ መልካም እረኛ በጎችን ወዴት ማሰማራት እንደሚችል በቁጥር የሚያቃቸው በስማቸው የሚረዳቸው ወዳጅ የቀራ ነጋዴ እንኳን በጎቹን እኮ በቁጥር ያቃቸዋል። ለእንዳንዳንዶቹም ስም ያወጣላቸዋል። ታዲያ ኢየሱስ ለአንተ መልካም እረኛ ከተባለ ነፍሱን ለወዳጆቹ የማይሰጥ ማን አለ? አረ ኢየሱስ ክርስቶስ ግን ለኔና ለአንተ ይሄንንም በቀራኒው ላይ አይተናል። የእግዚአብሔር መልካምነት፣ የእግዚአብሔር ባህሪ፣ የእግዚአብሔር ፍቅር፣ የእግዚአብሔር ደግነት፣ የእግዚአብሔር ቸርነት መልካም ከሚለው በላይ ነው። ሃሌሉያ! እግዚአብሔር መልካም ነው። እናንተ ያያችሁት ይወስነዋል የእግዚአብሔርን መልካምነት። እግዚአብሔርን በትንሽ ነገር እግዚአብሔር መልካም ብላችሁት ሊሆን ይችላል። እግዚአብሔር ግን ከዛ አለፍ ያለ ነው። ሃሌሉያ! አንድ ነገር ስትጨርስ አንድ ነገር ትፈልጋለህ። አንድ ነገር ስትይዝ አንድ ነገር ለመያዝ ትሮጣለህ። በራስህ ሐሳብ በራሳችን ሐሳብ እንወግዳለን። በቃ ወደ ጫፍ እንሄዳለን፣ ተመልሰን እንመጣለን። የእግዚአብሔር መልካምነት ግን ከዛ ለየት ይላል። ሃሌሉያ! እግዚአብሔር መልካም ነው። የእግዚአብሔር መልካምነት ይመጣል። እስኪ አንብብልኝ። እግዚአብሔር ተስፋ ቢያደርገው እግዚአብሔር ምን ለሚያደርጉት እግዚአብሔር ምን በሚያደርጉት በተስፋ ለሚጠብቁት ምንድን ነው? መልካም
እስኪ በሉልኝ ምንድነው? እግዚአብሔር ለሚጠብቁት በተስፋ ለሚጠብቁት ለሚሹትም እግዚአብሔር ምንድነው? እግዚአብሔር ምንድነው? ወዳጅ ጮህና እስኪ መልካም ነው በሉ። እግዚአብሔር ለኔ መልካም ነው በሉ እስኪ። አይሆንም በተባለው ነገር ላይ እግዚአብሔር ለኔ መልካም ነው። አይቻልም በተባለው ነገር ላይ እግዚአብሔር ለኔ መልካም ነው። አበቃለት በተባለው ነገር ላይ እግዚአብሔር ለኔ መልካም ነው። እኔ የምጠብቀው የእግዚአብሔርን እውነት እንጂ የሰውን እውነት አይደለም። ሁኔታ የሚለውን አይደለም እግዚአብሔር የሚያሳይ። ሃሌሉያ! የእግዚአብሔር መልካምነት ከሁኔታዎቹ በላይ ነው። እግዚአብሔር መልካም ነው ሲባል የሚታየው ነገር አይደለም። አንድ ወንድም አንድ ነገር ልንገራችሁ። አንድ ወንድም ምን አለ መሰላችሁ? አሜሪካ ላይ እግዚአብሔር መልካም ነው ይላሉ። ዝም ብለው አለ ዝም ብለው መልካም ነው ይላሉ። ቤት ስገባ ቢሉ ደግሞ ተደርድሯል አለ። እሱን ከፍዬ ስጨርስ ሌላ ነገር ይመጣል አለ። ያንን ከፍዬ ስጨርስ የእግዚአብሔር መልካምነት በምን አይቶታል? ቢል በመክፈልና ባለመክፈል። የእግዚአብሔር መልካምነት ግን ገብቶ እንዲወጣ እንኳን ያደረገው የእግዚአብሔር መልካምነት ነው። የእግዚአብሔር ደግነት ነው ያደረገው። ሰርቶ መክፈል እንዲችል ያስበቃው የእግዚአብሔር መልካምነት ነው። ያንን ያልተረዳ ሰውዬ ምን ይላል? በቃ የሆነ ነገር ይመጣል፣ መልካም ነው። እግዚአብሔር እንዲህ በቃ ዛሬም ቸርች ትሄዳለህ፣ እልል በሉ፣ አሜን በሉ፣ እልል በሉ፣ እጩ፣ እግዚአብሔር ለእናንተ ደግ ነው፣ እግዚአብሔር ለእናንተ ታዴት አለ። አልፍ ስትል ግን ቢሉ እያለ እግዚአብሔር መልካም ነው። ነገሩ እያለ እግዚአብሔር መልካም ነው። እዳው እያለ እግዚአብሔር መልካም ነው። ችግሩ እያለ እግዚአብሔር መልካም ነው። እዮብ እኮ እንደዛ ነው ያለው። ቆሳስሏል እኮ፣ የሚያሰድበው ደረጃ ላይ ደርሷል እኮ፣ ጫፍ ላይ ደርሷል እኮ። እግዚአብሔር ግን መልካም ነው። አንዳንዱ እንደ እዮብ ሚስት ነው፣ ነገር ሲመጣበት የስንፍና ቃል አውጥቶ ይሮጣል። የእግዚአብሔር መልካምነት በሕይወታችን ላይ ሳይገለጽ በምናይበት ሰዓት ተስፋ የምናደርገውን የእግዚአብሔርን ቀን ሳንጠብቅ ስንቀር አኩርፈን እንወጣለን። እግዚአብሔር ግን መልካም ነው። እግዚአብሔር ግን መልካም ነው። ተስፋ የምታደርገው ነፍስ ለእርሷ እግዚአብሔር መልካም ነው። ለምትጠብቀው ነፍስ እግዚአብሔር ለእሷ መልካም ነው። ዘመኗን ሁሉ አሳልፋ ለሰጠችው እግዚአብሔር ለእሷ መልካም ነው። ጊዜዋን አሳልፋ ለሰጠችው ለእሷ እግዚአብሔር መልካም ነው። ቀን ቀጥሮ ይመጣል እግዚአብሔር። 70 ዓመት በተፈጸመ ጊዜ እግዚአብሔር መልካሚቷን ቃሉ ለመፈጸም ወደ እነሱ ዞር አለ። የእግዚአብሔር መልካምነት ሰዎች ከሚያዩት ነገር በላይ ነው። ቀጥልልኝ ፓስተርዬ። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ምን ብሎ መልካሚቷን ቃል ሊያይ የፈለገ ሰው ምን ይበል? መልካሚቷን ቃል ለማየት የፈለገ ምን ይበል? ነገሮች ይኑሩ፣ አንተ ግን ምን በል? ዝም በል። ለምን? እግዚአብሔር ነገሮች እያሉ ዝም ስትል እግዚአብሔር ምንድን ነው? አልሆንም ብለህ መናገር ስትጀምር ነው ችግሩ። የእግዚአብሔር መልካምነት ከተመለከት ነው በላይ ነው። ታዲያ እዚህ ጋር ያየችው አንድ መልክ አለ፣ አንድ ውበት አለ። ያየችው ውበት ከነፍስና ከምግብ እልፍ ያለ ነው። የተመለከተችው መልካምነት ሌሎች ካዩት እይታ በላይ ነው። የእግዚአብሔር መልካምነት ሰዎች ከሚመለከቱት በላይ ነው። እኔና እናንተ ላይ እግዚአብሔር መልካም ነው ሲባል ዝም ብሎ አይደለም። ራሱን ያለምን ያለ ምስክርነት አልተውም። እግዚአብሔር ለእኔ መልካም ነው ሲባል የምትናገረው አለ። እግዚአብሔር መልካም ነው ሲባል የምታወራው ነገር አለ። ለምን? እግዚአብሔር ያለ ምስክርነት እጁን በአንተ ላይ ሳያስቀምጥ ምን አላደረገም? አልሄደም። እግዚአብሔር መልካም ነው። አሜን ወዳጄ፣ እግዚአብሔር መልካም ነው። አሜን ላንቺ፣ እግዚአብሔር መልካም ነው። አሜን ያልተከፈተ ነገር ሁሉ የሚከፈትበት ጊዜ ነው። አሜን እኔ አንድ ትንቢታዊ ቃል ልናገራችሁ። ይሄ ዓመት ሳያልቅ የእግዚአብሔር መልካምነትን ትቀምሱታላችሁ። አሜን ያላገኛችሁ አግኝታችሁ፣ ያልወሰዳችሁ ወስዳችሁ፣ አይሆንም የተባላችሁ ሆነውላችሁ፣ እግዚአብሔር ይህን ዓመት አያሳልፋችሁ። የእግዚአብሔር መልካምነት በእናንተ ላይ ይሆናል። የእግዚአብሔር መልካምነት በእናንተ ላይ ይሆናል።
የእግዚአብሔር መልካምነት በእናንተ ላይ ይሆናል። ራሱን ያለ ምስክርነት የማይተው እግዚአብሔር ራሱን ያለ ምስክርነት የማይተው እግዚአብሔር እግዚአብሔር ያለ ምስክርነት አይተው በእናንተ ላይ የሚያደርገው ነገር አለ። እግዚአብሔር የመጨረሻ ቃል አንድ ብታነብልኝ ደስ ይለኛል። ኤርሚያስ 32 41 ላይ ከዛ በኋላ አንድ ነገር እናደርጋለን። የተመለከተነው ውበት ዛሬ በህይወታችሁ ላይ ይሆናል። ያያችሁት መልክ የእግዚአብሔር መልክ። እቺ ሴትዮ አንድ ነገር ተመልክታለች። እቺ ሴትዮ አንድ ነገር አይታለች። እልፍ ያለ ውበት አይታለች። እነሆ አንተ ውብ ነህ፣ መልከ መልካም ነህ፣ አልጋችን ደግሞ ለምለም ነው አለችው። እነሆ አንተ ውብ ነህ፣ መልከ መልካም ነህ፣ አልጋችን ደግሞ ለምለም ነው። ማሌ ማሌ ባይዘወይ ብታጠኑት፣ ጥሩ አርጋችሁ ብታጠኑት፣ በቃ እናንተ የተለየ ደረጃ ውስጥ ያስገባችኋል። የእግዚአብሔር ውበት፣ የእግዚአብሔር አልጋ ምንድን ነው? የእግዚአብሔር አልጋ፣ የእግዚአብሔር ለምለም አልጋ ምንድን ነው እያላችሁ ብታነቡት እግዚአብሔር በብዙ ነገር ያስረዳችኋል። እኛ እሷ ከገለጸችለት ለሰለሞን ከገለጸችለት በላይ ነው እኛ ክርስቶስን ያየ ነው። እሺ አንብብልኝ። ለእነርሱ መልካምን በማድረግ ደስ ይለኛል። ምን ለማድረግ? መልካምን በማድረግ ደስ ይለኛል። እግዚአብሔር ለእኔና ለእናንተ በማድረግ ደስ ይለዋል። ምን በማድረግ? ምን በማድረግ? እግዚአብሔር ደስታው ምንድን ነው? ለእኔና ለእናንተ መልካም በማድረግ ብቻ ነው። ሌላ መልካምነት የለውም። እግዚአብሔር ለኔና ላንተ ለኔና ላንቺ እግዚአብሔር መልካም በማድረግ ደስ ይለዋል። መልካም በማድረግ ምን ይለኛል? እግዚአብሔር መልካም በማድረግ ምን ይለኛል? እኔ ለነሱ መልካም በማድረግ ምን ይለኛል? እግዚአብሔር መልካም ነው። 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 መልካም ነው ሲባል እግዚአብሔር ራሱን ያለ ምስክርነት አይተውም። ኤፌሶን ምዕራፍ 2 ቁጥር 10 ላይ እንደዛ ይላል፣ እናንተ በክርስቶስ የተፈጠራችሁ መልካምን ለመስራት ነው የተፈጠራችሁት። መልካሙን ስራ ለመስራት ራሱን ያለ ምስክርነት መተው ስላልፈለገ እግዚአብሔር፣ አንተም ስትነሳ መልካም ብቻ ነው የምታደርገው። ለምን? በአንተ ላይ ምልክት አለ፣ በአንተ ላይ ስራ አለ፣ በአንተ ላይ የእግዚአብሔር መልካምነት አለ። እግዚአብሔር ምንድነው? እግዚአብሔር ምንድነው? እግዚአብሔር ምንድነው? እግዚአብሔር ምንድነው? እግዚአብሔር ምንድነው? እግዚአብሔር ምንድነው? ቁሙና ተናገሩ እስኪ። እግዚአብሔር መልካም ነው። እግዚአብሔር ምንድነው? እግዚአብሔር ምንድነው? አንድ ቃል ልናገር። የእግዚአብሔር መልካምነት ስታውጁ ስትናገሩ፣ ዛሬ እግዚአብሔር በመልካምነቱ በቤታችሁ ውስጥ ያልፋል። የእግዚአብሔር መልካምነት ዝም ብሎ አይደለም። የእግዚአብሔር መልካምነት ሃሌሉያ! እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር ለኔ መልካም ነው። እስኪ በሉ ጩሁና፣ እግዚአብሔር ለኔ መልካም ነው በሉ። ጩሁና፣ እግዚአብሔር ለኔ መልካም ነው በሉ። ጩሁና፣ እግዚአብሔር ለኔ መልካም ነው በሉ። የማይቻለውን እንዲቻል፣ የማይሆነውን እንዲሆን እግዚአብሔር በኔ ላይ መልካም ነው። እግዚአብሔር በኔ ላይ እኔ ወላችሁ የጠበቃችሁት ነገር ምን እንዳለ አላውቅም። እግዚአብሔር ግን በእናንተ ላይ መልካም ነው። የምትጠብቀው ነፍስ ለሷ እግዚአብሔር መልካም ነው። ተስፋ የምታደርገው እግዚአብሔር ለሷ መልካም ነው። እግዚአብሔርን እየጠበቃችሁት ላላችሁት ነገር ላይ እኔ ዛሬ ቃል አወጣለሁ፣ እግዚአብሔር መልካም ነው። ላንቺ እግዚአብሔር መልካም ነው። ላንተ እግዚአብሔር መልካም ነው። በኑሮሽ ላይ እግዚአብሔር መልካም ነው። የእግዚአብሔር መልካምነት ሃሌሉያ! እኔ አንድ ቃል ይመጣልኛል፣ እግዚአብሔር እንደዚህ ይለኛል። ይውላችሁ እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። ሰዎች ሲያዩት ላይሆን ይችላል፣ ሲመለከቱት የማይመስል ሊችል ይችላል። ነገር ግን እግዚአብሔር ላንቺ መልካም ነው፣ ላንተ መልካም ነው። እግዚአብሔር እስኪ ጩሁና፣ እግዚአብሔር ለኔ መልካም ነው በሉ።
ጩሁና እግዚአብሔር ለኔ መልካም ነው በሉስኪ። እግዚአብሔር ለኔ መልካም ነው በሉስኪ። እግዚአብሔር ለኔ መልካም ነው። እግዚአብሔር በሮች ሲከፍታ ያለው፣ እግዚአብሔር ማጠን ሲከፍታ ያለው፣ እግዚአብሔር ትዳር ሲያደርጋ ያለው፣ እግዚአብሔር ብዙ ነገር ሲያደርጋ ያለው የእግዚአብሔር ምልክትነት ሃሌሉያ። የእግዚአብሔር መልካምነት ያለ ምስክርነት አይተውም። ይኸውላችሁ አንድ ነገር ልንገራችሁ፣ እኔ እግዚአብሔር የሚለኝን ልንገራችሁ። እግዚአብሔር እንዲህ ያለኝ ነው፣ የተዘጉ ነገሮች ሁሉ ይከፈታሉ። በሮች ብቻ አይደለም እምል ያለሁት፣ ማህፀኖች ሁሉ ይከፈታሉ። እግዚአብሔር መልካም ነው። ሃሌሉያ። ነገራቶች ብቻ አይደሉም፣ እግዚአብሔር ግን ነገሩን ሁሉ ይከፍታል። ሃሌሉያ። ሁኔታው እየታየ ሁኔታው እያለ እግዚአብሔር ግን ዛሬ ስራውን ጀምሯል። የእግዚአብሔር መልካምነት ጀምሯል። ሃሌሉያ። እግዚአብሔር መልካም ነው። ከኔ ጋር አንድ ነገር እስኪ መጨረሻ በሉ፣ በእኔ ላይ እግዚአብሔር መልካም ነው። በእኔ ላይ እግዚአብሔር መልካም ነው። እጆቻችሁን አንሱና እንደዚህ በሉ እስኪ፣ አንድ አዋጅ አውጩ። ሃሌሉያ። Thank you.
Oh,